ሰላም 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 ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ነው ይዤላችሁ የመጣሁት። ስለ ካይን ማስተር ነው። ከዚህ በፊት በተወሰነ መልኩ ስለ ካይን ማስተር አሳይቻችኋል። አሁን ደግሞ ሙሉ ቱቶሪያል ነው ያላሳየኋችሁ፣ ነው ማሳያችሁ። አሁን ቀጥታ ወደ አፑ እንሄዳለን። አፓችን ስከፍተው እንደዚህ አይነት ያመጣልናል። አሁን ክሬት ነው የምንለው እኛ አዲስ ልንሰራ ስለሆነ ክሬት ነው የምንለው። ክሬት ካለን በኋላ እንደዚህ ይመጣልናል። አማራጮች ሬሾ ያመጣልናል። ለዩቲዩብ ነው ለቲክቶክ ነው የሚለው ሳይዝ ያስመርጠናል። እኛ አሁን ለዩቲዩብ ስለሆነ 16:9 ነው። ከዛ በኋላ ኔክስት እንጫናለን። ኔክስትን ከተጫንን በኋላ ልክ እንደዚህ ይመጣልናል። አሁን እዚህ ጋር ቪዲዮ ፎቶ ኤዲት እያደረግን በመሀል እየቆራረጥን ማስገባት የፈለግንበት ቦታ ማስገባት እንችላለን። ሁሉ ነገር አሁን እኛ እዚህ ጋር ምንድን ነው ላሳያችሁ። መጀመሪያ እኔ አሁን ዩቲዩብ ስሰራ ኢንትሮ አለኝ። ኢንትሮ ያዘጋጀሁት የራሴ ሁልጊዜም ቪዲዮ ስሰራ ኢንትሮ አለኝ። ኢንትሮይን ላስገባው። ይህንን ኢንትሮ አስገባው። ይህንን ካስገባው በኋላ ከዛ በመቀጠል ቪዲዮ ነው ማስገባው። አሁን ያስገባሁትን ቪዲዮ በመሀል በመሀል መቁረጥ ያለብኝ እንዴት እንደምቆርጥ ነው ማሳያችሁ። አሁን ሚዲያ ነካና እዚህ ጋር ኤክስፖርት ከተደረገ ውስጥ አስገባል። አሁን ይሄ ኤክስፖርት የተደረገ ነው፣ ሰሞኑን የፖሰትኩት ነው ይህንን ቪዲዮ። አሁን እዚህ ቪዲዮ ጋር ሁለት ኢንትሮ ነው ያለ። አንድ መጀመሪያ ያስገባሁት ኢንትሮ አለ፣ እዚህ ጋር ደግሞ የሙሉ ቪዲዮ የተሰራበት ኢንትሮም ቪዲዮም አለ። አሁን ይህንን ለመቁረጥ መሀሉን መቁረጥ አለብኝ እንዲወጣ። እዚህ ጋር እንዲወጣ መሀሉን ስለምፈልግ እዚህ ጋር እቆርጠዋለሁ። ይህንን ለመቁረጥ እዚህ ጋር እንጫነዋለሁ። እዚህ ጋር ስትጫኑት አማራጮች ያመጣል። እዚህ ጋር የመቀስ ምልክቷን ትጫናላችሁ። አሁን ወደ ግራ ወደ ቀኝ መቁረጥ ይቻላል፣ ግን እኔ መሀሉን እቆርጠውና ማስገባት የምፈልገው ነገር አስገባለሁ። መሀሉን እቆርጠዋለሁ። ከዛ በኋላ የመሀሉን ስፕሊት ይሄኛውን ከነካ በኋላ ራይት እነካለሁ። አሁን ይሄ ተቆርጧል አልሬዲ። ቀጥታ ወደዚህ ነው። አሁን እናንተ ይቺ ተቆርጣ እንድትወጣ ስትፈልግ ይህንን ስትነኳት እዚህ ጋር ዲሌት የሚለው ትነኩታል። አሁን ይሄ ኦልሬዲ ተቆርጧል። ይሄ መጀመሪያ ያስገባሁት ነው። እነዚህ አንድ እንደዚህ ያስገባናል። ይሄ እንደዚህ ሆነ። እዚህ ጋር ደግሞ ሌላ ነገር ለመጨመር ብትፈልጉ፣ አሁን ለምሳሌ መሀል ላይ እዚህ ጋር ለመጨመር ብትፈልጉ ይህችን ትነኳትና እዚህ ጋር አሁን ፎቶ ላስገባ እንኳን ብትሉ፣ ፎቶ ለማስገባት ብታስቡ፣ አንድ ፎቶ ብታስገቡ ያው መሀል ላይ እንደዚህ ማስገባት ትችላላችሁ። መሀል ላይ እንደዚህ አይነት ፎቶ እናንተ የፈለጋችሁት ፎቶም ወይ ሌላ ነገር ማስገባት የምትፈልጉት ነገር ማስተላለፍ የምትፈልጉት ነገር እዚህ ጋር ማስገባት ትችላላችሁ። መሀል ላይ እንደዚህ እያደረጋችሁ ማለት ነው። ይህን እንደዚህ ካደረጋችሁ በኋላ እዚህ ጋር ልክ ደግሞ ሌላ ምንድን ነው የምታደርጉት? ባክግራውንድ ሌላ ለማስገባት ስትፈልጉ ልክ እንደቀደሙ እዚህ ጋር ትነኩትና ትቆርጡታላችሁ። መሀሉን ትቆርጡትና ራይት ታረጋላችሁ። ይህንን እንደዚህ ቆረጣችሁ። አሁን ባክግራውንድ ይግባ ብትሉ እዚህ ጋር ባክግራውንድ ለማስገባት እቺ ሚዲያን ትነኩትና እዚህ የኢሜጅ የሚለው ይታያችኋል። እዚህ ውስጥ አሁን የፈለጋችሁት ባክግራውንድ ትመርጡና ታስገባላችሁ። አሁን ለምሳሌ ይሄ ይግባ ካላችሁ እንደዚህ እያደረጋችሁ መሀል ለማስገባት ትችላላችሁ። የሚቆራረጣችሁ እናንተ የፈለጋችሁትን ማለት ነው። ይህን ታስገባላችሁ። ከዚህ ባክግራውንድ ደግሞ እዚህ ጋር ጽሁፍ ለምሳሌ ማስገባት ብትፈልጉ እዚህ፣ ወይ ደግሞ ኢሜጅ ማስገባት ብትፈልጉ አሁን ከዚህ ስር እዚህ ጋር ሌየር የሚለው ነው። ኢሜጅ ማስገባት ብትፈልጉ አሁን ሚዲያን ትነኩና እዚህ ጋር አንድ ኢሜጅ ታስገባላችሁ። አሁን እንደዚህ ሆነ ማለት ነው። ይህን እናንተ እንደፈለጋችሁ ማሳጠር ማስረዘም ትችላላችሁ። ይህን እንደዚህ አስገባችሁ ማለት ነው።
ካስገባችሁ ከዛ በኋላ እቺን x አሁን ይሄ እንደዚህ ሆነ ከዚህ ጀምሮ አሁን መሃል ላይ የነበሩት ላይ እናንተ የፈለጋችሁት ነገር ማስገባት እንዴት እንደምትችሉ ማሳያችሁ ይሄንን አያችሁታ ቪዲዮ መሃል ላይ ተቆርጥታላችሁ አዲስ ነገር ፈልጋችሁ ከዛ ቀጥሎ ደግሞ ቪዲዮ ነው የሚያደላችሁ እዚሁ ጋር መልሳችሁ እናንተ ቴክስት ማስገባት ትፈልጉ ቴክስት ጽሁፍ አሁን ዝም ብሎ ብቻ እሺ የራሴን ሚዲያ ዝም ብዬ ላስገባ ለእናንተ ለማ እናንተ ግን መጻፍ የምትፈልጉትን ነገር ታስገባላችሁ አሁን ይሄንን ይሄን እንደዚህ አስገባ የፈለጋችሁት ቦታ ጋር ታደርጉታላችሁ ይሄንን የፈለጋችሁበት ቦታ ታደርጉታላችሁ ከዛ ከለር ትመርጣላችሁ ከለር እዚህ አማራጭ አለ ከለር ትመርጣላችሁ ከዛ ኦኬ ስትሉ ከለሩ ተቀየረ የጽሁፍ ስታይሎች ከፈለጋችሁ እዚህ ጋር እነዚያን የጽሁፍ ይታያችሁ ነው ይህንን እንደፈለጋችሁ እናንተ አሁን ለምሳሌ ይሄ እንደዚህ ቦልድ ይሁን ይኸው በእንደዚህ አይነት ሆነ ማለት ነው ይህን መልሳችሁ እናንተ እቺን ማለት ነው ምን ታደርጋላችሁ አኒሜሽን እንስራ ካላችሁ አሁን ለምሳሌ የጽሁፉ አገባብ እዚህ ጋር ይህንን ነገር ላስረዘም ካላችሁ ማስረዘም ትችላላችሁ እነዚህ ነገሮች እንደዚህ እያዛችሁ ማስረዘም ትችላላችሁ ይሄ አሁን ቴክስቱንም ማስረዘም ትችላላችሁ እንደፈለጋችሁ ማስረዘም ትችላላችሁ ከዛ አሁን እዚህ ጋር የጽሁፉ ልክ ሲገባ አኒሜሽን መስራት ከፈለጋችሁ ኢን አኒሜሽን ተነኩና እዚህ ጋር አማራጮች እናንተ እንደፈለጋችሁ አማራጮች ማስገባት ትችላላችሁ እንደዚህ ያሽከረከራችሁ እናንተ የፈለጋችሁ ነገር እና ፍጥነቱንም ደግሞ ስሎ ማድረግ ከፈለጋችሁ በስሎ ሞሽን እንደዚህ አሁን ይሄን ስታረጉት ሁለት ለስታረጉት አሁን እንደዚህ ስታረጉት 1.5 እየጨመረ ይሄዳል አንድ ስታረጉት እየፈጠነ ይሄዳል እንደዚህ ስታረጉት እየፈጠነ ነው የሚሄደው ግን ስሎ ሞሽንም ማድረግ ትችላላችሁ ሁለት አሁን ባደርገው ቀስ እያለ ነው የሚመጣው ከዛ ራይት ትሉት መልሳችሁ ደግሞ አውት ሲወጣ ደግሞ ለመስራት ከፈለጋችሁ ይሄም እንደዚህ ያደረጋችሁ ሲወጣ ይሄም በስሎ ሞሽን እንዲወጣ ከፈለጋችሁ እንደፈለጋችሁ እንደዚህ ያደረም በጣም ብዙ አማራጮች ነው ያሉት ከዛ ኦኬ ትሉታላችሁ ይሄን እንደዚህ ታደርጋላችሁ ማለት ነው እሺ ሌላ ደግሞ ምንድነው እዚህ ጋር ማሳያችሁ ይሄን ድምጽ ደግሞ ኮናክል ጀምሮ እናንተ ስለራሳችሁ ገለጻ ብትፈልጉ ከዚህ ለምሳሌ ከዚህ ቪዲዮ ጀምሮ እስከ 3 ደቂቃ እስከ እዚህ ጋር ለምሳሌ እስከዚህ ደቂቃ ድረስ እስከዚህ የራሳችሁን ድምጽ ለማስገባት ብትፈልጉ ሳይለንት እንዲሆን ከፈለጋችሁ ይሄንን የራሳችሁ ድምጽ የዚህ ድምጽ ክላሲካውቱ የራሳችሁ ድምጽ እንዲሆን ብትፈልጉ አሁን ከዚች 1 ደቂቃ ከ30 ሰከንድ እዚህ ጋር መሃሉን ትነኩትና እንደቀደሙ ስፕሊት ታረጉታላችሁ መሃሉን ትቆርጡታላችሁ አሁን እስከዚህ ድረስ ይሄን ሳይለንት እንዲሆን ከፈለጋችሁ አሁን ስትከፍቱት አሁን አለ ለምሳሌ አሁን ይሄ ድምጽ አለ ክላሲካ እስከዚህ ድረስ አለ አይደል የራሳችሁን ድምጽ ለማስገባት ከፈለጋችሁ ይሄን ትነኩትና ምን ታረጋላችሁ መጀመሪያ ሳይለንት ታረጉታላችሁ ሳይለንት አሁን አሰማችኋለሁ እንዴት እንደሆነ ይሄን ራይት ብላችሁ ትወጣላችሁ ከዚህ እስከዚህ ድረስ አሁን ከዚህችኛው እስከዚህችኛው ድረስ ሳይለንት ሆናላ ይሄን ቼክ ማድረግ ትችላላችሁ ነው ሳይለንት ሆናላ ዝም ብሎ ነው የሚንቀሳቀሰው እንጂ ከዚህ በኋላ ደግሞ ያለውን ሰምታላችሁ ከዚህ በኋላ ነው ምንም ሳይለንት ስራ ይተደረጋል ይሄንን አሁን ሳይለንት የሆነ ቦታ እናንተ በራሳችሁ ፕሬዘንት ለማድረግ ብትፈልጉ ሪካርድ የሚለው ብሎታል stop ስትሉት አሁን ሴቭ አድርጎላችሁ አሁን እዚህ ጋር
ቀጥታ ድምፁ ተቀይሯል ማለት ነው። አሁን እዚህ ጋር ያው እየተናገርኩ ድምፅ እየገባ ነው። ይሄ ነገር አሁን ቫይታሚን ኤ ምናምን እያለ ያው ሰማችሁታ፣ የራሴ ድምፅ ገብቷል ማለት ነው። መልሱ ይሄ ነገር እናንተ ለማጥፋት ከፈለጋችሁ ይህንን እዚሁ እየሰራችሁ ቺን ትጫኑ እና እዚህ ጋር ዲሌት ማድረግ ብቻ ነው የሚጠበቅበት። ከዛ መልሳችሁ የመጀመሪያው ሳውንድ እንፈልጋለን ካላችሁ ያው የመጀመሪያውን ሳውንድ እዚሁ ጋር አሁን እንደዚህ እያደረጋችሁ ቼክ እያደረጋችሁ ሁሉንም ነገር መስራት ትችላላችሁ። ሌላው አሁን ለምሳሌ እሺ፣ ይህንኑ ሳይለንት አድርጋችሁ ሌላ ማስገባት ከፈለጋችሁ ሌላ ሳውንድ ይህንን ኦዲዮ የሚለውን ትነኩታላችሁ። ኦዲዮ የሚለውን ስትነኩት እዚህ ጋር አማራጮች ይመጡላችኋል። አሁን ለምሳሌ ይህንን ማስገባት ካላችሁ እቺ ፕላስ ምልክቷን ትጫናላችሁ። የፕላስ ምልክቷን ትጫናላችሁ። የፕላስ ምልክቷን ስትጫኑ ይህ ገባላችሁ፣ ድምፁ ገብቷል። አሁን እዚህ ጋር ግን ምንድን ነው መቁረጥ አለብን። አሁን እስከዚህ ገባና ከዚህ ነገር ጋጭብን ከዚህኛው ጋር ክላስ ጋር ስለሚጋጭበት እኛ የምንፈልገው እስኪሄድ ድረስ ነው። በሁለት አይነት መንገድ መቁረጥ እንችላለን። አንድ እንደዚህ አድርገን ከዚህ ወደዛ እንደዚህ ታረጉትና ከዚህ ወደዛ ሙሉ ለሙሉ መቁረጥ ትችላላችሁ ከፈለጋችሁ። እናንተ እችን እዚህ ጋር ለመቁረጥ ስትፈልጉ ይኸው እዚህ ጋር ላሳያችሁ። እችን ስትነኳት ወደ ታች አመራጫል። እቺ ይኸው የመቀስ ምልክት አመጣች። አንድ እንደዚህ ራይት ሳይድ መቁረጥ ትችላላችሁ። ራይት ሳይድ እንደዚህ መቁረጥ ትችላላችሁ። ወይ ደግሞ ትመልሱትና ድጋሚ እቺ እዚህ ጋር ክሎክዋይዝ ትመልሱትና መሀሉን አሁን ለሁለት ከፍሎታላችሁ ከፈለጋችሁ እንደዚህ ታረጉትና እቺ አሁን እቺ ትወጣ ካላችሁ ያመልሳችሁ እዚህ ጋር እንደዚህ ትቆርጡታላችሁ ማለት ነው። አሁን ይሄ ከዚች እስከዚች ነው የገባችሁ። ይኸው የገባው ድምፅ መስማት ትችላላችሁ። የተቀየረ ይህንን ድምፅ እንደዚህ ትቀይራላችሁ። መልሳችሁ የቅድሙን እንደዚህ አሁን ይህንን እንትን ካላችሁ የቅድሙን ለመመለስ እዚሁ ጋር ዘፈን ብታስገቡ ይህንን ዜሮ ታረጉና ይህንን ትናቁትና መልሳችሁ ይህንን ታመጡታላችሁ። ወደ ነበረው ቦታ ትመልሱታላችሁ። ወደ ነበረው ቦታ እንደዚህ ያደረጋችሁ ትመልሳላችሁ። እሺ፣ ሌላ ደግሞ እዚህ ጋር ማሳያችሁ አሁን የምታሳዩት ነገር ወይ ደግሞ አሁን ለምሳሌ ምን ብለ ፎቶ ማሳየት ወደ ፕሮፋይላችሁ ሲገባ ምንም ነገር እንዳይታይባችሁ ከፈለጋችሁ እናንተ ምን ታደርጋላችሁ መሰራችሁ? እንዳይታይባችሁ ከፈለጋችሁ ሌላው ደግሞ ኢሜይላችሁም ጽሁፍ ብቻ በአጠቃላይ ምንም ነገር እንዳይታይ ከፈለጋችሁ አሁን ለምሳሌ ይህ ፎቶ እንዳይታይ ከፈለጋችሁ እንደዚህ ምን ታረጋላችሁ መሰራችሁ? እዚህ ጋር ኢፌክት የሚለውን እዚህ ጋር ኢፌክት የሚለውን ትጫኑና እቺ አለች ቤዚክ ኢፌክት ይመጣል። ይህንን ትነካላችሁ። ይህንን ስትነኩት ከዛ ራይት ምልክት ታደርጉታላችሁ። ራይት ምልክት ስታደርጉ አሁን ይህ ፎቶ እንዳይታይ ከፈለጋችሁ እዚህ ጋር ሴቲንግን ትነኩታላችሁ። ይህንን ስታደርጉት አያችኋ እየተሸፈነ ይመጣል። እስከፈለጋችሁት እናንተ እየተሸፈነ ማሳጠር ትችላላችሁ። እናንተ ቦታውን እየመረጣችሁ እንዳይታይ አሁን ለምሳሌ የጽሁፍ ከሆነ ጽሁፉ ቦታ ጋር እንደዚህ እያሳጠራችሁ መሸፈን፣ ሙሉ እንዳይታይ ከፈለጋችሁ እንደዚህ እያደረጋችሁ ሳይዙን ማስረዘም ትችላላችሁ። እናንተ እንዳይታይባችሁ የፈለጋችሁትን ጽሁፍ ይህንን ታጠልቁታላችሁ። አሁን ለምሳሌ ይህንን እንደዚህ ያደረግኩ አሁን ምንም የሚታይ ነገር የለም። እንዳይታይባችሁ የፈለጋችሁትን ነገር ያው አይታይም። እዚጋ የሚመጡ ጽሁፎች እንዳይታይ ከፈለጋችሁ እንደዚህ መሸፈን ትችላላችሁ በቀላሉ። እናንተ ምንም ነገር እንዳይታይባችሁ ከፈለጋችሁ እንደዚህ እያደረጋችሁ እችን እያንቀሳቀሳችሁ የምትፈልጉት ቦታ ጋር እንዳይታይ የምትፈልጉት ቦታ ጋር እንደዚህ እያደረጋችሁ እንደየጽሁፉ ወይም እንደየፎቶ ሳይዝ
እንዳይታይባችሁ የምትፈልጉት ነገር እንደማድረግ ትችላላችሁ። እንደዚህ ያደረጋችሁ መሸፈን ትችላላችሁ፣ በቀላሉ ማለት ነው። መሸፈን ትችላላችሁ እንዳይታይባችሁ የምትፈልጉት ነገር ማለት ነው። እንደዚህ ይሄንን ማድረግ ትችላላችሁ። አሁን እዚህ ጋር ስንት ነገር አሳየዋችሁ። መሀል ላይ ቪዲዮ እንዴት መቁረጥ እንደምችል፣ የቆረጥነው ቦታ ጋር ፎቶ እንዴት ማስገባት እንደምችሉ፣ ጽሁፍ። አሁን ጽሁፍ ነው የቀረን አይደለ? ጽሁፍ ደግሞ አሁን ለምሳሌ እሺ፣ እዚህ ጋር አሁን ለምሳሌ እዚህ ጋር ጽሁፍ ለማስገባት ብትፈልጉ እዚህ ጋር ጽሁፍ ሌላ ለማስገባት ጽሁፍ አሳይቻችኋለሁ። አሳይቻችኋለሁ ይህንን ስለተሸፈነ ነው። ያው ጽሁፍን አስገብቻ አሳይቻችኋለሁ እንዴት መስራት እንደምችሉ። ጽሁፉም አለ። እነዚህ ነገሮች እንደዚህ እያደረጋችሁ የፈለጋችሁትን ቪዲዮ እየቆራረጣችሁ ማለት ነው ማስገባት፣ ዘፈን፣ የራሳችሁን ድምፅ ማስገባት እንዴት እንደምችሉ አሳይቻችኋለሁ። ቀስ ብላችሁ እያያችሁት ከሄዳችሁ በጣም ቀላል፣ ሁሉ ነገር ቀላል ነው። ቪዲዮን እስከ መጨረሻው እያያችሁ ከሄዳችሁ ስቴፑን ካልተሳሳታችሁ ቀላል ነው። በፈለጋችሁት ቦታ የምትፈልጉትን ነገር ማስገባት ትችላላችሁ። እናንተ ደስ ያላችሁ እንደዚህ እያደረጋችሁ አሁን ለምሳሌ ይኸው አሁን ከቅድሙ ኢንትሮ ነው። ከኢንትሮ ቀጥሎ ፎቶ አስገባው፣ ይህን ፎቶ አስገባው። ከዛ ቀጥሎ ደግሞ ምንድን ነው ወደ ቪዲዮ ይጀምራል። ቪዲዮ ከጀመረ በኋላ እዚህ ጋር ደግሞ ስንደርስ የቆረጠውን ባክግራውንድ ለማስገባው ባክግራውንድ አስገብተን ፎቶ አስገባን። ፎቶ ላይ ደግሞ መሸፈን የምትፈልጉት ነገር በፕሮፋይላችሁ ስትሄዱ እናንተ መሸፈን የምትፈልጉት ነገር አሳይቻችኋለሁ። ሌላ ዘፈን እንዴት ማስገባት እንደምትችሉ አሳይቻችኋለሁ። ይህንን ነገር ካደረጋችሁ በኋላ እናንተ መጨረሻ ላይ ምንድን ነው የምታደርጉት? እነዚህ ነገሮች ከጨረሳችሁ በኋላ የምታደርጉት ሴቭ ማድረግ ነው። ይህንን እዚህ ጋር ሴቭ ትሉታላችሁ። ከዛ በኋላ እዚህ ጋር በምትፈልጉት ኳሊቲ እናንተ አሁን ለምሳሌ ፉል ኤችዲ በእንደዚህ ቢሆን ፍሬም ሬት 60 ቢሆን 247 ሜጋባይት ነው። ይኸውን የሆነ አክል ሰዓት ይፈጅባቸዋል። እናንተ ኤችዲ ደግሞ ስታደርጉት 109 ነው። ከዛ ኤሲ ደግሞ ስታደርጉት 61 ነው። ከዛ 360 ስታደርጉት 27 ነው። እናንተ በፈለጋችሁት ኳሊቲ ማውጣት ትችላላችሁ፣ ኤክስፖርት ማድረግ ትችላላችሁ። ከዛ ኤክስፖርት ለማድረግ ያሁን እንደዚህ ሴቭ ስትሉት ኤክስፖርት ያደርግላችኋል፣ የሰራችሁትን ማለት ነው። ኤክስፖርት ያደርግላችኋል የሰራችሁትን ሙሉ። አሁን ይኸው ይሄ እንደዚያ ኤክስፖርት ያደርጋል። የሆነ አክል ሰዓት ነው የሚፈጀው፣ ኤክስፖርት ያደርጋል። እንደዚህ ካረጋችሁ በኋላ ጋላሪ ላይ ሴቭ ሆኖ ኤክስፖርት ተደርጎ ታዩታላችሁ ማለት ነው። የሰራችሁትን ቪዲዮ ኤዲት አድርጋችሁ ጨረሳችሁ ማለት ነው። ኤክስፖርት አድርጋችሁ እንደዚህ አድርጋችሁ በቀላሉ ሴቭ ማድረግ በካይን ማስተር እንደዚህ እያቀነባበራችሁ በቀላሉ መስራት ትችላላችሁ። በጣም ቀላል ነው። ምንም የሚከብድ ነገር የለውም። ቀላል ነው እና ይህንን ሴቭ ያደርጋል። የሆነ አክል ስለሚፈጅ ሴቭ ያደርጋል። ሴቭ እንዳደረገ ቀጥታ ጋላሪ ላይ ታገኙታላችሁ። ኤክስፖርት ያደረገውን ጋላሪ ላይ ታገኛላችሁ። በቀላሉ እንደዚህ ኤዲት አድርጋችሁ መስራት ትችላላችሁ ማለት ነው። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉልኝ። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።